አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዣችኋለሁኝ። ሀሳባችሁን ኮሜንት ላይ አስቀምጡ። እንዲሁም ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ ለምታበረታቱ ምስጋና ላቅ ያለ ነው። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ የብስራት ዜና ነው። እንኳን ደስ አላችሁ። እሱም ማንም ያልሰማው እኔና አይመኒታ ብቻ ያወቅነው ሚስጥር አለ። እሱን ላሳውቃችሁ እወዳለሁ። በመጀመሪያ እንኳን ደስ ያላችሁ በስደት ዓለም ያላችሁ ወገኖች ማለት ነው። ወደዛ ሳልገባ በፊት በመጀመሪያ እንደዚሁም ጅዳ ላላችሁ ሰዎች፣ ሳውዲ ጅዳ ላላችሁ ሰዎች ማስተላልፈው መልእክት አለ። እሱም በጣም ተፍትሽ ነው፣ በጣም ተጠንቀቁ። እንደዚሁም ብዙ አህነ ረመዳንን አስመልክቶ ለበዓል ጓዝ ለመግዛት የምትሄዱ የምትንቀሳቀሱ ሰዎች አላችሁ፣ በትላልቅ ሱቆች ማለት ነው። በተለይ በተለይ ወደ በዋዲ በዋዲ እንግዲህ ለእኔ ቅርብ ነው፣ አይመኒታም ነግሯችኋል። ከዛም ባለፈ ግን እኔም ለራሴ ቅርብ ስለሆነ ባይኔ እያየሁ ያለሁት ነገር ነው። ተፍትሹ በጣም የከፋ ነው። በነገራችን ላይ በዋዲ በፊትም ቢሆን ይህን ያክል የሰላም ቦታ አይደለም። ቢሆንም ደግሞ አሁን በዓልንና ረመዳንን አስመልክቶ በጣም ተፍትሹ የከፋ ስለሆነ ጥንቃቄ አድርጉ ውድ ጓደኞች። በአሁኑ ሰዓት መያዝ በጣም ከባድ ነው። እስር ቤት ያሉ ወገኖቻችን ምን ያክል እንደሚሰቃዩና ምን ያክል ድምፅ እየተሆነላቸው እንዳለ ወደ ሀገራቸው ለመግባት በሰላም ለመግባት ምን ያክል የከፋ እንደሆነ እያያችሁ ነው። እና በተለይ ሴቶች ተጠንቀቁ። ወንድ እንኳ አንዳንድ ጊዜ ሮጠው ምን ብለው ምናምን ያመልጣሉ። ሴቶች ግን ታውቃላችሁ፣ አንድ ጊዜ ተያዝን ነው። ስለዚህ መያዝ ወደ ሀገር መግባት ምንም አይደለም፣ ግን በአሁኑ ሰዓት እስር ቤት መግባቱ ትንሽ የከፋ ስለሆነ ወደ በዋዲ ሱቅ የምትሄዱ ጥንቃቄ አድርጉ እላለሁ። በዋዲም ብቻ ሳይሆን በትላልቅ ሱቆች የምትሄዱ እንደዚሁም ደግሞ አሁን በአሁኑ ሰዓት ትላልቅ ሱቆች ለመግባት ተወከል እየጠየቁ ነው። እና አብዛኛዎቻችን ደግሞ ያው ታውቃላችሁ ተወከል ስንባል፣ ሌላው ዝጋ መረጃ የምነግራችሁ እኔ በፊት ተወከል ስባል ስልኬ ላይ የማወርደው ተወከል ይመስለኝ ነበር። ኖርማሊ ስልካችሁ ላይ ተወከል ብላችሁ አፕሊኬሽን ታወርዳላችሁ፣ ነገር ግን እሱ በቂ አይደለም። በአሁኑ ሰዓት ተወከል ስልካችሁ ላይ ስላለ ብቻ እሱ በቂ አይደለም፣ በኢቃማ መሆን አለበት። እና ተወከል ለኢቃማ ለሌላቸው ሰዎች ተወከል አይሰራም ማለት ነው። ከኢቃማም ደግሞ አለው የራሱ ህግጋት አለው። እና ዝም ብላችሁ ብቻ በስልካችሁ ተወክል አወርን ብላችሁ እና ተጠንቀቁ ለማለት ያክል ነው። ጥንቃቄ አይከፋም፣ ተጠንቀቁ። በተለይ ሴቶች ጥንቃቄ አድርጉ፣ ወንዶች እንኳን ሊያመልጡ ይችላሉ። እና ሱቅ ከመሄድ አሁን ያው በዓሉን አስመልክቶ ብዙ ሰዎች ለመውጣት ወደ ሱቅ ለመሄድ ትፈልጋላችሁና ጥንቃቄ ብታደርጉና የምትሄዱበትን ሱቅ ተጠነቀቁ። እንደዚሁም ትንሽ ትልቅ ሱቅ ያው እንደነገርኳችሁ ተወከል እየጠየቁ ነው ማለት ነው። እስኪ ወደ ዛሬው ዜና ወደ መጣሁበት ርዕስ፣ አስደሳችሁ ዜና ምንድን ነው? እንደዚህ እንኳን ደስ ያላችሁ ያልሽ በምን ምክንያት ነው ካላችሁ፣ ይሄው ከአይመኒታ ስሙት። ምክትላቸው ሻሜቦ ክቡራ በዚህ በአረቡ አረብ ዙሪያ እጅግ ታታሪ እጅግ ጎበዝ ያሉ ጠንካራ የማይደክሙ ውድ የሀገሬ ልጆች ይሄን ይመስላል። አቶ ሻሜቦ እንግዲህ የስደተኞች ምርጫ በጣም ምርጥ ምክትል አምባሳደር ሆነው የተሾሙ ሲሆኑ በጣም ተጽዕኖ እየፈጠሩ እንዳሉና እንዲሁም ደግሞ ወንበር የሚያሞቁ የሪያድ ኢትዮጵያውያን ኤምባሲ እነሱን እየጠራረጉልን እንደሆነ እኔም በዚሁ አስመልክቼ እዚህ ጋ ዱዓ ማድረግ አይቀርም። አሁን እንግዲህ ወንበር የሚያሞቁ ኤምባሲ ላይ ተቀምጠው ወንበር የሚያሞቁትን እሱ እንዲገላግለን ለስደተኞች ብቁ ያልሆኑትን ለስልጣን ብቻ ተጽዕኖ የሚያፈጥሩትን እስር ቤት ወገኖቻችን እየተሰቃዩ እንደዚሁም ደግሞ መብረር እየፈለጉ ኢቃማቸው ተበላሽቶባቸው ፓስፖርታቸው ማስተካከል ፈልገው ብዙ ብዙ ሰዎች ዜጎቻችን በየቦታው እየተንከራተቱ ያሉትን ምንም አይነት ፋይዳ የሌላቸውን ተቀምጠው ወንበር የሚያሞቁትን ባለስልጣናት እንደው በቃ ጥርግርግ አድርጎ ያውርድልንና ለወገኖቻችን የሚበጅ የሚጠቅም አሁን እንግዲህ ተጽዕኖ የሚፈጥር የታሰሩትን የሚያስፈታ
ወደ ሀገር መግባት የሚፈልጉትን ወደ ሀገር እንዲገቡ የሚያደርግ መስተካከል ያለበትን ነገር የሚያስተካክል ኤምባሲ ይፍጠርልን እያልኩኝ ዱዓ እያደረግኩ ነው። እናንተም እያላችሁበት ዱዓ አድርጎ እንግዲህ ቺቶ አዲስ ምክትል ሆነው የተሾሙት እንግዲህ አይመኒታ እንደነገረን ከሆነ ጥሩ ጥሩ ስራዎችን እየሰሩ ተጽዕኖ እየፈጠሩ እስር ቤት ያሉትን እንዲገቡ እያደረጉ ብዙ ስራዎች መልካም መልካም ስራዎችን እየሰሩ ነው እና እኛም ልናመሰግናቸው ይገባል። አይመኒታም እንዲህ አይነት ጥሩ ጥሩ መረጃን ስለምትሰጠን እጅግ በጣም እናመሰግናለን እላለሁኝ። አሁንም ለዜጎቻችን ድምፅ ልንሆን ይገባል። በየቻልነው አቅም ዱዓ ልናደርግላቸው ይገባል። እንደዚሁም ደግሞ አዎ፣ የማይሰሩትን ኤምባሲዎች ወንበር የሚያሞቁትን አዎ፣ ተጠራርገው እንዲወርዱልን መልካም መልካም ለዜጎቻችን ብቁ ለኢትዮጵያ ሕዝብ የሚጮሁ አዎ፣ ተጽዕኖ የሚፈጥሩ በቃ ኢትዮጵያውያን በየቦታው ሞት የምንሰማው በነገራችን ላይ ኤምባሲዎች ምንም አይሰሩም ተብሎ ስለሚታሰብ ነው። ብዙ ጊዜ ሌሎች ዜጎች ራሱ ሲሞቱ ሌሎች ዜጎች ሞቱ ለማለት ሲፈሩ ወደ ማን ነው የሚያላኩት? ኢትዮጵያውያን ናቸው የሞቱት ብለው ነው። ለምን የኢትዮጵያ ኤምባሲ ወይም የኢትዮጵያ መንግስት ማንም የላቸውም ማንም አይጮህላቸውም ብለው ስለሚያስቡ ነው። የእውነት ለመናገር ሳያረጋግጡ ራሱ ዜግነታቸውን ኢትዮጵያዊ ናቸው ብለው ነው የሚያስተላልፉት። ለምን ሌላ ዜጋ ሞተ ቢባል ብዙ ተጽዕኖ እንደሚፈጠርባቸው ስለሚያውቁ። በቤሩት ባለፈው አይታችኋል፣ አንዲት ፓኪስታናዊ አዎ ስትሞት ኢትዮጵያ ናት ተብሎ ነው መረጃው የተሰራጨው። ለምን በኢትዮጵያ ላይ ተገደሉ ሞቱ ሲባል ምንም አይነት ተጽዕኖ ስለማይፈጠር ኤምባሲውም ቤሩት ያለው ኤምባሲ እንደዚሁም የኢትዮጵያ መንግስት ለወገኖቹ ደራሽ ስላልሆነ፣ ስለዚህ የሚያስፈልገን በቤሩትም በሳኡዲም በተለያዩ ኤምባሲ ተጽዕኖ የሚፈጥር ለዜጎቹ የሚቆም እንጂ ወንበር የሚያሞቅ አይደለም ማለት ነው። እና አንድ ይሄ ነው። ለወደፊትም ደግሞ ሁላችንም በተቻለን አቅም እውነት ለመናገር ድምፅ መሆን አለብን፣ ዱዓ ማድረግ አለብን። ዜጎቻችን እንግዲህ ስቃያቸው ይብቃ። በሀገርም በውጭም ሞት መስማት በጣም አሳዛኝ ነገር መስማት ወላሂ በጣም ይዘጋል፣ ይከብዳል ከዚህ በላይ እና እውነት ለመናገር በሪያድ እህቶቻችን ላይ በጣም ብዙ ነገር ይፈጠራል፣ ሀቂቃ ማለት ነው። እንደምታዩት ትናንትና አንድ እህታችን በእስር ቤት ህይወቱ አለፈ። ምክንያቱም ሪያድ ላይ ሲታመሙ ከእስር ቤት ስታመሙ ማንም ሐኪም ቤት የሚወስዳቸው የሚንከባከባቸው ዘወር ብሎ የሚያያቸው ማንም ሰው የላቸውም። እንዲሁም ደግሞ ትናንትና ከሰአዲ ከእህታችን እንዳየነው ሶስት ልጆችን ጎዳና ላይ ይዛ ብትወጣ ኤምባሲ ሄዳ ምንድን ነው ያሏት? ልጆችሽን ካልጣልሽ መሳፈር አትችይም። እስኪ አንድ ሰው እንኳን አይደለም እንዴ ስልጣን ላይ እንዳለ ሰው ይቅርና እንደ አንድ ዜጋ እንደ አንድ ሰው እንደመሆን ቢታሰብ ማን ነው ልጅሽን ጣይና ሂጂ የሚለው? በማን ሀገር ነው እናት ልጆቿን ሜዳ ላይ ትታ የምትሳፈረው? ምን አይነት ጭንቅላት ነው? ሀቂቃ ማለት ነው ሰው እንደመሆን እንኳ ቢታይ እንኳን ይቅርና እንደ ባለስልጣን እንደ ለዜጋ እንደ መጮህ ይቅርና እንደ ሰው እንኳ ቢፈረድ ማንም ሰው ልጆችሽን ጥለሽ ካልሆነ በስተቀር አንረዳሽም የሚል ስልጣን የለም፣ ሰው የለም። ማንም እናት ልጆቿን ይዛ እንደሆነ ትሆናለች እንጂ የሚመጣባትን ፈተናና ችግር ትቋቋማለች እንጂ ልጆቿን ጥላ ሀገር የምትገባ እናት የለችም። ይሄን ያክል ናቸው የሪያድ ኤምባሲዎች። እና በጣም ብዙ ስቃይ ይደርሳል፣ ብዙ ፈተና ይፈራረቅባቸዋል በእህቶቻችን ላይ። እና ብዙ ጊዜ ጎዳና ላይ ሲወጡ የምናየው በሪያድ ነው። ይሄ ደግሞ ሙንፎሃ ነው ምናምን የሚባለው ሰፈር በጣም ደግሞ ዱርዬ የሚበዛበት በጣም አስቸጋሪ ቦታ ነው። እዛ ቦታ ላይ ብዙ ሀበሻዎች ልጅ ሲጥሉ እንደዚሁም ደግሞ ጎዳና ላይ ሲወጡ እናያለን። እና በጣም አስቸጋሪ ነው። እና የሪያድ ኤምባሲ የተቻለውን ሊሰራ ይገባል። አሁንም ደግሞ ምናልባት አሁን ምክትል ሆነው የተሸሙት የተሻለ ነገር ከሳቸው እንጠብቃለን። ለዜጎቻችን እንግዲህ ተስፋ አለን ማለት ነው። ጥሩ ነገር እንደሚሰሩ ተስፋ አለን እላለሁኝ። ይሄን ለማስተላለፍ ነው። ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ፣ በዛም ላይ ራሳችሁንም ጠብቁ፣ አይዟችሁ። ችግርም ውስጥ ያላችሁ ያልፋል ኢንሻአላህ ባለ ፍቃድ። ያው በዚህ ምድር ላይ የማይፈተን ሰው የለም። ጠንካራ ሆኖ አብሽሩ እላለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።